ሰው ወደ አንተ ጋር ሲመጣ ውሃ ጸለየለ ሰጠው በጣም የሚታመምበት ሁለት በሽታ አለ ግፊትና ስኳር ያንን ውሃ ጠጥቶ ሄዶ ሲመረመር ስኳሩም የለም ግፊቱም የለም ነፃ ነው ተባለ ለጌታ ማን ነው ክብር የሚያመጣ እስቲ ወይ ያ ብቻም አይደለም የወንድሙ የፍርድ ቤት ጉዳይ አለ ድሬዳዋ ላይ ነው የጉዳይ ያለው እና ተወሰነ ከተወሰነ በኋላ ወደ አዲስ አበባ ወደ ከፍተኛ ችሎት ለመታየት ወደዚህ ቦታ ይመጣል ፋይሉ እሱ እንደዚህ አለ ምንም አያስፈልግም እናንተ አትጨነቁ ፋይሉ ለኔ ላኩ አለ ለምን ኡነተኛ ችሎት ያለበትን ቦታ ነው ያቃለው ሐዋርያው እስራኤል ዳንሳ ይባላል እሱ ጋር ሄዳለው ብሎ ጉባኤ ዞ መጣ የሚገርመው እንደዚህ ሆነ ገና ገብቶ ከመቀመጡ አንተ እንደዚህ አልክ ኤም ቦርሳ አንሳልከው አነሳ እዚህስ ዶክመንት አያለው አልከው አዎ አምጣ አልከው ከዛ እዛ ላይ ያሉ ስሞችን አነበብክ በመንፈስ ከዛ እንደዚህ አልከው አዋጁ ተገልብጧል ተፈርዶለታል አልክ አንተ የነ ስትናገር እዛ ጉዳዩ አለቀ ነፃ ወጣ አረ ቆማችሁ ለጌታ ለልታ ጭብቀባስቲ ወስ ብዙ ምክንያት አለኝ እንዴት እንደረዳኝ ራሴን አውቃለሁ የተረሳ ቢመስል በእናቅም በጊዜ ሰው ሰው ይሁን ኢየሱስ ያድና ያ እኔም ብለው ገስታውስ መጀመሪያ ገብቼ ከዚህ አራት አመት ታመሜ ከነበርኩበት ከደም ግፊትና ከስኳርድኛ አለሁኝ እጅግ የሚገርም ነው እዛ ብዙ አልጸለየልኝም ሃይላንድ ብቻ ከሰዎች ሁሉ መርጦ ለኔ ሰጠኝ እሱ ተደስቼ አመሸሁኝ ያልከው ሆኖ ለምንድነው የምትፈልገው ተፈጽሞልሃል አልከኝ ወጣሁኝ ድጋሜም አልገባሁም ማለት አልገባሁም ወዳው ነው የሄድኩት እዛስ ክሊኒክ ስመረመር ይሄማ ሊሆን አይችልም መድኃኒቱን እንዳትጥል ዋጣሉኝ አሉጥም እና ድኛለሁ አልኳቸው ከዛ በኋላ እስቲ በሳምንቱና አሉኝ ሳምንት ሳልመጣ ሆስፒታል ሄድኩ እነሱ ጋር ክሊኒክ ጤና ጣቢያ ሳልሄድ ሆስፒታል ሄድኩኝ ሆስፒታል ነፃ ነህ አለኝ አረ ለጌታ ክብረ ልልታ ጭብጨባስቲ ይገርመው ሁለተኛው እዚህ ጥቁር ስፖርሳ ነገር ይጃለው ይዶክሩም ይሄ አንዳንዴ ሽባም ያረጋው እንዲም ያረጋው ግፊት ያ ግፊት ነው አይደል ግፊት ነው ሰውነት ያጣምማል ትክክለኛ እንድትሆነ ያደርግህም ሁለተኛው ግን እዚህ የመጀመሪያ የመጣን ጊዜ እዚህ ቸርች ማለት የተመለሰ እዛ አካባቢ ቁጭ ብያለሁ ራቅ ብዬ ነው እንደውም ቀርማል ነበርኩ የሆነ በጥቁር ቦርሳ ነገር ይጃለሁኝ ያ ያስከው ዶክመንት ውስጥ ከባድ ክስ አለው አልከኝ የመዝገብ ቁጥሩን ተናገርክና ወጣልከኝ ወጣሁኝ ሁለት ልጆች ያለሁኝ ማቲያስና ኃይለልዑል ስትለኝ ክሱ ውስጥ የወንድሜ ልጆች ናቸው እነሱ ሊወርሱ ነበር ክሱ የተከሰሱበት አንተ ግን እዚህ ቆምበት አልከኝ ፋይሉን መሬት ጣልኩና ቆምኩበት ተገለበጠ እግዚአብሔር ቀድሟል አልከኝ ሂድ አልከኝ በቃ ተፈጸመ ልጆቹ ተረክበዋል አሁን ጌታን አክብሩለት እስቲ ቤትና ቦታ ነው 468 ካሬ ሜትር ቦታና ቤት ያለበትም ቦታ ነው እንደዚህ ሊምሻሙት የነበረ ስንት ካሬ 468 አሁን መልካም ሆኗል ሆኗል ይሄ ወደ ብር ቢቀየር በጣም ብዙ ሚሊዮን ብር ነው በአንድ ቃል እንኳን ጌታ ያዳክ አሜን ፈውስ ማለት ሁሉ ነገራችሁን ይዛችሁ መምጣት ነው እኔ ብዙ ጊዜ መጣለሁኝ ይሄን ፋይሉንም ያልኩት ፍርድ ቤት አልሄድም ፋይሉን ብቻ ላኩልኝ አልኩኝ ስላመንኩኝ ነው አመን ገስታውስ ግቡ ሁሉ ነገር ይሆንላችኋል እውነቴን ነው ስለሆነልኝ ነው እዚህ ፊት የቀረብኩት እና እግዚአብሔርን አመስግኑልኝ ጌታን አመስግኑላችሁ እንደዚህ ነው የመጀመሪያው የሆነላት አዋሳ አጥቢያ ላይ ነውና የጉበት በሽታ ታማሚናት በጣም ተሰቃይ የነበረ አዋሳ መጣች ሰውት ተሰብስቦ በሚጸልዩበት ቦታ ላይ ቃል አወጣህላት ከዚህ ሰዓት ጀምሮ ይሄ አዋጅ ተገልብጧል አልካት ሄዳ ስትመረመር ጉበት የሚባል ነገር የለብሽም ነፃ ነሽ ተባለች ለጌታ ክብር አምጡ እስቲ ይሄ ብቻ አይደለም ይሄ ብቻ መሆኑ ሳይበቃ ዳግመኛ መጣች እንዲህ ብለጸል ወደ ገሳውስ መጣች ሁለት ጥያቄ ይዛ መጣለች የራሷ የግሏ ጥያቄ የሷ ወንድም ከዚህ በፊት ልጅ ነበረው እባብ ይነድፍበትና ልጁ ሞተ የሷ ወንድም ሁለተኛ የሷ ሴት እህቷ
ልጅ ትወልጋለች ከተጋባሽ 7 አመት ነው ልጅ የላትም አንተ እንደዚህ አልክ እህትሽም ትወልዳለች ወንድምሽም ይወልዳል አልካት በሚያስገርም ሁኔታ ሁለቱ ወንድ ወልደዋል ጌታ ታሪካቸውን ቀይሯል ጌታና መስክኑላት ሃሌሉያ ግሩምዬ የጉበት ቫይረስ ያሳብጣል ከበቃ ይጋላል ከ60 ከ68 ኪሎ 40 ኪሎ ነው ያደረጋት አሁን በሽታው የለም የለም እንደ በጉበት በሽታ ለሚሰቃዩ ሰዎች ማን ትፈልጋለሽ ገስታውስ እንዲገቡ አምነው እንዲመጡ ይፈወሳሉ ከዛም የበለጠ ነገር ይፈወሳሉ ናይ አንድ ቀራላ አባ እንደዚህ ያለችኝ አራተኛ እዚህ ቤት ያላችሁ ሰዎች እርግጠኛ ነኝ ብዙዎቻችሁ ቤት ትፈልጋላችሁ አይደል እስቲ ቤት ቢፈልግ ሰው አንዳንዱ አይፈልግም አለው መስለኝ እስቲ ቤት ቢፈልግ ሰው ትፈልጋላችሁ አይደል እርግጠኛ ነኝ አዲስ አበባ ላይ የሚኖር ሰው የሚቆጥበው ባንክ የሚያስቀምጠው ብር የሚበደረው ፈልጎ ምኞቱ አንድ ነው ቤት መግዛት ነው አዲስ አበባ ምድር ላይ እቺ ሴት ምንም አልታገለችም አንድ ነገር ነው ያደረገችው መንፈሳዊ ፕሪንሲፕል ነው የተከተለችው አንተ እንደዚህ አልካት ዘር ዝሩ 1000 ብር ለእግዚአብሔር ቤት በዚህ ባልጠበቃችሁት ቀን እግዚአብሔር ነገራችሁን ይቀይራል አልክ እሱ የዛሬ 15 ቀን የዛሬ 15 ቀን አሁን ቤት አለ እንዳት አባ ሚገርም ቤት ናይ ዚጋ ጌታና መስግኑላት እስቲ ያለኝ ሰው የሚኖረው ክፍለ ሀገር ነበር አንተ በዛ በመጸለይበት ባል በሄርክበት ጊዜ ገስታውስ ገባ አዋሳ ላይ የመጀመሪያ አዲስ አበባ ተገባላ አልከው ሁለተኛ ተወልጃላ አልከው ሶስተኛ እዳ ይከፈላል አልከው አራተኛ የሚገርመው ክስ ነበረበት ይሄ ክስ መውጣት የማይችልበት ጣጣ ነው አንተ እንደዚህ አልከው አራቱ ማዋጆች ተገልብጧል አልከው የሚገርም እኮ ነው ሊተወልዳል አልከው ልጅ ወለደ አዲስ አበባ ተገባላ አልከው አዲስ አበባ ገባ ክሱ ይገለበጣል አልከው አዋጁ ተገልብጦ በነፃ ወጣ አሁን ሁሉ ነገር መልካም ሆኖልኛል ይላል ለጌታ ክብር አምጡ እስቲ እሰይ ያ ብቻም አይደለም መከላከያ ወንድም ነበረው መከላከያ የቱ ልጅ ነበር መከላከያ በሄደበት ሞተ ጠፋ ተባለ እዚህ ቦታ መጣ ተጸለየለት በቅርብ ቀን ይመጣል አልከው ሞተ የተባለው ያለቀሱለት የእቱ ልጅ እስከ ቤት ድረስ እየተራመደ መጣ አረ ቆማቹ ለጌታ ልልታ ጭብጨባ እስቲ ግራለው ይራመዳል ምናም ወደ 8 ወር የሚያክል መራመድ አይችልም እግሩ ሽባ ነበር በጣም ይታመም ነበር አይንቀሳቀስም ነበር ገስታውስ ላይ ተጸለየለት አዋጁ ተገለበጠ በቅርብ ቀን አልኩ መራመድ ይጀምራል አልከው ለ8 ወር ካልጋ የማይነሳ የማይራመደው ሰው አሁን መራመድ ጀምሯል ለጌታ ማን ነው ክብር የሚያመጣ እስቲ ሃሌሉያ ሴት ገስታውስ መጣዋል ከባለቤቷ ጋር ያለፈው ኮንፈረንስ ጊዜ ስትመጣ የነበረባት ጥያቄ ምንድነው እናቷ ኦፕራሲዮን ክላስ ልትገባ አዋጅ ወጥቷል ሁሉ ነገር ባለቀበት ጊዜ ነው አንተ ጋር የመጣችው ሁለተኛ ደግሞ ባለቤቷ የፈተናው የሥራ ፈተና ነበረው ያም ውጤት እንዲያመጣ ፍላጎት ነበራት አንተ ሁለቱንም ተናገርክ እንዴ አልክ አትጨነቅ ያልካት ውሃ ላይ ጸለይክላት አንተ የጸለይከውን ውሃ እናቷ ጋር ላከች እናቷ ስትጠጣ ኦፕራሲዮኑ ተሰርዞ አዋጁ በነፃ ወጣች አሁን ተፈውሳለች እግዚአብሔር ነገሬን ቀይሯል ትላለች ሁለተኛ ባሏ እዚህ አከባቢ ያለ ናስቲ እሷ ባለቤት ደስ ያለው ማን ነው ለጌታ ክብር የሚያመጣ ሁለተኛ ደግሞ ይሄ ባለቤቷ ጥሩ የሆነ ስራ ለግድ ለማግኘት የፈተና ውጤት ማለፍ ይጠበቅበት ነበር አንተ ጋር ገባች አንተ መልካም ይሆናል ያልካት እግዚአብሔር ይመስገን መልካም ሆኖ ከተፈተኙ ተፈታኞች መካከል በውጤት አንደኛ ሆኖ አለፈ ጌታና መስግኑልኝ ትላለች ጨርሻም እቺ ሴት እንደምታዩት መሬት አላት ከአዲስ አበባ ከተማ ውስጥ የራሷ ቦታ ነው
በሚገርም ሁኔታ ይሄንን ቦታ በክስ ሌላ ሰዎች ይወስዱባታል በክርክር ውስጥ ገባለች አንተ ጋር ገስታውስ መጣች አንተ እንደዚህ አልካት ያንቺ ይሆን አይበላም አልካት እግዚአብሔር ነገሮችን አሳልፎ ይሰጥሻል አልካት እግዚአብሔር ቃልህን አክብሮ በብዙ ነገር ታግላ እንቢ ያላት የራሷ ቤት ለምነው ጠርቶ በነጻ ሰጥቷት ጌታን አመስግኑላት እስቲ ያ ብቻም አይደለም የሷ ወንድም መከላከያ ሄዶ ጠፍቷል ተስፋ ቆርጧል ተጨንቀዋል አንተ እንደዚህ አልካት በቅርቡ ይመጣል አልሞተም በህይወት አይዋለው አልካት እስከ ቤት ድረስ እየተራመደ በራንኳክቶ መጣ አረ ቆማቹ ጌታን በልልታ በጭብጨባ ክብር ውስጥ